የሄድሽ ቀን እኮ አይደለም ገና ልትሄጂ እንደሆነ ያሰብኩ ቀን ራሱ ይጨነቅ ነበር። ስትሄጂ ምን እንደምሆን ሳስብ ፈራ ነበር። ተደግፌሽ እንደቆምኩ ያላንቺ ማንም እንደሌለኝ ስለማስብ ብቻ ነው። ብዙ ቀን ግን ስሜቴ ትሄዳለች እያለኝ አልቅሻለሁ። ብዙ ቀን ልቆጣሽ ብዬ እንዳትተይኝ ፈርቼ ትቼዋለሁ። ኩርፊያሽ ዓለም ያኮርፈኛል እንዲሰማኝ ስለሚያደርግ በቃ ኩርፊያሽን ፈራዋለሁ። ከአንቺ ጋር የተገናኘሁበት ቀን እሱን እስክረግመው ተጨንቄያለሁ። የሌላው ነሽ አስቤ ብዙ ቀን ብቻዬን ሆኛለሁ። ምን እያሰበችው ደብሬያትው እንደ ድሮ ተወደኝው ልቧ ውስጥ ሌላ ሰው አለ ይሆን? እንደዛ እያልኩ ተብሰልስያለሁ፣ ፈርቻለሁ። ምድር ላይ ሰው እንዳልተፈጠረ ያህል ሁሉን ረስቼ አንቺን ብቻ አስቤሻለሁ፣ አንቺን ብቻ አፍቅሬሻለሁ። ከአንቺ ከመለየት ሞቴን መርጫለሁ። ግን አንድ ቀን ደወልሽልኝና ፈጥኜ አነሳሁ። ደህናውን እንደሆንኩ እንኳን እኮ አልጠየቅሽኝ። መለየት አለብን አልሽ። ያን ቀን ፍሪጅ እንደከረመ ውሃ በረዶ ሆንኩኝ። እንደ ሬሳ ቀዘቀዝኩ። ቀጥሎ የሚፈጠረውን ሳስብ መብራት እንደጨበጠ ደርቄ ቀረሁ። ለምን? እንዴት አላልኩሽ? በቃ ዝም እንዳልኩሽ ስልኩ ተዘጋ። በቀናት ውስጥ አዲሱ ፍቅረኛሽን እየሳምሽ እኔን እንደተውሽን ለማሳበቅ ለሕዝቡ አዋሽ። አሁን ሳይ ምን ይሰማል? እንደዛ አላልሽ። ይከፋው ይሆን አላልሽ? ለሚጠይቁት ሰዎች ያስጨንቁት ይሆን አላልሽ? ብዙ በሳሳውልሽ ልክ ጨከንሽው፣ ባከበርኩሽ ልክ አዋራሽ። የት ሄደች እያሉ የሚጠይቁኝን ለመሸሽ ቤቴን ትቼ ወጣሁ። ሰፈሩ ደበረኝ። አንድ ቀን ሰበብ ፈልጌ መንገድ ዳር አደርኩኝ። እኔ ብቻ ሳወራ ደስ አለኝ። ነፃነቴን ያገኘው መሰለኝ። በሁለተኛ ቀን እሳት አነደድኩ። ሰው ሁሉ እየመጣ ሲያይ አብዶን የሚል ስያሜ ተሰጠኝ። አልደበረኝ። ማህበረሰብ ተስማምቶ ስም ሲለጥፍ በእኔ አልተጀመረ። እኔም አመንኳቸው መሰል። ጥልቅ ፍርሃት እብደት ይወልዳል። የፈራው ሲደርስ ቬሎ ለብሰሽ ስታገቢ እኔ ድሪቶ ለብሼ ያበድኩልሽ። አንቺ ግን ታደለሽ፣ ቢያንስ አንድ እብድ አለሽ።